ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ጥንቅር ስለ አፕቲቲዩድ ቴስቶች ነው። ስለ ባንክ ቤት ፈታኞች የሚመጡ ወሳኝ ጥያቄዎችን ይዣለሁ። የቁጥር ስሌቶችና የግራመር ጥያቄዎች ነው ኮመንሊ የሚመጡት። የንግድ ባንክም ሆነ የዘመን ባንክ፣ አቢሲኒያ፣ ዳሽን አብዛኞቹ የሚያመጡት አፕቲቲዩድ ጥያቄዎች ናቸው። እንደዚህ አይነት ቁጥሮችን ይዤላችሁ መጥቻለሁ፣ እስከነ መልሱ ይዤላችሁ መጥቻለሁ። እነሱን አንድ በአንድ እንመለከታለን ማለት ነው። ለዚህ ቻናል አዲስ ለሆናችሁ ተመልካቾች ሰብስክራይብ ማድረጉ እንዳትረሱ፣ ላይክም ሼርም አድርጉልኝ፣ ለእኔ ይጠቅመኛል። ሼር ወይም ላይክ ለማድረግ ብዙ ሰዓት አይፈጅም፣ የአንድ የሁለት ሰከንድ ስራ ነው። ላይክ አድርጋችሁ ተመለሱ። በእነዚህ አፕቲቲዩድ ቴስቶች ብዙውን ጊዜ በጣም ኢዚና ቀላል ናቸው የሚሆኑት። እነዚህን ቀላል ፈተናዎችን እንዴት መስራት እንዳለባችሁ አንድ በአንድ አሳያችኋለሁ። ግን እናንተ ስትሰሩ ተረጋግታችሁ ወይም በመረጋጋት ከተሰራ በጣም በጣም ኢዚ ጥያቄዎች ናቸው አብዛኞቹ። ስለዚህ ይህንን ተረጋግታችሁ መስራት ይኖርባችኋል። ያመጣቸው እነዚህ አሁን እዚህ ጋር የምትመለከቱት ግራመሮች ናቸው እና ግራመሮች ጥያቄዎች አሉ። እነሱንም እንመለከታለን ማለት ነው። ሌሎቹ ቮካብለሪዎችም አሉ መሰለኝ። ቆይ እስቲ እነሱንም እንመለከታለን። ቮካብለሪ ጥያቄዎችም አሉ። ቮካብለሪ ጥያቄዎችም አሉ። አንዳንዴ ንግድ ባንኮች እንደዚህ አይነት ቮካብለሪ ጥያቄዎች ያመጣሉ። እነዚህ ቮካብለሪ ጥያቄዎች በጣም ኢዚ ናቸው። እንግዲህ ይህ መስራት ደግሞ ግዴታችን ነው። ስለዚህ በጣም ኢዚ ነው። ሁላችሁም ተረጋግታችሁ የምትሰሩ ከሆነ ባንክ ቤት የሚያወጡ ጥያቄዎችን ማለፍ አያቅተንም ማለት ነው። ብዙውን ጊዜ ያለመረጋጋት ችግሮች ናቸው እንትን የሚሉት። አንድ በአንድ እንመለከታለን ማለት ነው። እስቲ አሁን ወደ መጀመሪያው ጥያቄ እንሄዳለን። አፕቲቲዩድ ኩዌሽን ዊዝ አንሰር answers which are mentioned below this page ይላል። question 1 direction እናያለን። እስቲ እየሰራ እናልፋለን ማለት ነው። what should came in a place of the question mark in each of the following question 12 plus 22 plus 32 plus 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 102 is equal to እና 12 ሲደመር 22 ሲደመር 32 ሲደመር እያለ ኢንፊኒቲ ነው እስከ 102 ድረስ ቢደመር በዛ ኮንዲሽን ስንት ይሆናል የሚለው ይሄንን እንግዲህ ካልኩሌተራችሁን አውጣችሁ መስራት ጀምሩ። እሺ እንደ ጨረሳችሁ ተስፋ አደርጋለሁ ብዬ የጨረሳችሁ ይመስለኛል። እና የመጀመሪያው ጥያቄ መልስ አራተኛው ነው ማለት ነው። አራተኛው ማለት ይሄኛው ነው። 385 ነው መልሱ ማለት ነው። እሺ ወደ ሁለተኛው ጥያቄ እናልፋለን። የሁለተኛውንም ሞክሩትና መልሱን አንድ ላይ እናያለን ማለት ነው።
እሺ ጨርሳችሁ አርብ እየተስፋ አረጋለሁ ሁለትን ሶስትን አራትን እየጨርሳችሁ መስለኛል። የሁለተኛው መልስ ያው ተቀምጧል አን ኤ ኤ ነው መልሱ። የሶስተኛውም ተቀምጧል የአራተኛውም እንደዛው። እሺ አሁን የአምስተኛውን ጥያቄ ተመለከቱትና ሞክሩት። በጣም ኢዚ እና ቀላል ነው። ይሄን ከሰራችሁ እርግጠኛ ነኝ ባንክ ቤት ያለውን ፈተና ሰርታችሁ እንደምታልፉ እርግጠኛ ነኝ። የአምስተኛውን ጥያቄ ሞክሩት ጊዜ እሰጣችኋለሁ። አይ ቲንክ አምስተኛውን ጥያቄ ሰጣችኋል ብዬ አስባለሁ። ወደ ኔክስት ፔጅ እናልፋለን። እሺ ስድስትን እየሰራችሁት ነው ተስፋ አርጋለሁ። ስድስትን ሰባትን ስምንትን ስሩትና መልሱን አስተያዩ ከሰራችሁት።
እሺ 19ኛው ጥያቄ ላይ ደርሰናል። እየሰራችሁ ነው ብዬ ተስፋ አደርጋለሁ።